አሜን። አምላካችን እግዚአብሔር ስም የተመሰገነ ይሁን። የዛሬን በደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አዳራሽ ውስጥ የምናደርገውን የአርብ የአርብ ምገባን የመገቡልን አውስትራሊያ የሚገኙ የባታ ለማርያም ማህበርተኞች ናቸው። በቅድስት ድንግል ማርያም ስም መግቡልን ብለው ነው። እመቤታችን ቅድስት ድንግል ማርያም ትስጠልን በሏቸው። አሜን አሜን አሜን። ሌሎቻችሁም እኛም ማገዝኛ መደገፍ ለምትፈልጉ በደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት አዳራሽ ውስጥ የሚደረገው የአርብ የአርብ ምገባን ማገዝ የምትፈልጉ በ0911112752 ዋትሳፕና ቫይበር ላይ ብጽፉልን ቀጥታ ብደውሉልን፣ በ0949465946 ቴሌግራም ላይ ብጽፉልን ቀጥታ ብደውሉልን፣ እንዲሁም አንቀጸ ብርሃን ሰንበት ትምህርት ቤት ጽህፈት ቤት በመምጣት እኛን ማግኘት ትችላላችሁ። እናመሰግናለን። እግዚአብሔር ይስጥልን። Thank you.
የሉል እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባ ያደረጉልን ከአውስትራሊያ የባታ ለማርያም ማህበርተኞች ናቸው። በቅድስት ድንግል ማርያም ስም መግቡልን ብለዋል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንደዚሁም ራጉኤል መግበን ነው የመጣ ነው ወደዚህ እንደ ድንገቱ ነው። በእንጦጦ ቅድስት ድንግል ማርያም ቤተክርስቲያን እየመገብ እንገኛለን። ቅድስት ድንግል ማርያም ቤተክርስቲያን እየመገብን እንገኛለን።